እግዚአብሔር እስራኤልን እየመራ መጣቸው እግዚአብሔር እየመራቸው ካወጣቸው በኋላ በእነዚህ በሁለት ተራሮች ፊት ካመጣቸው በኋላ ከመግባታቸው በፊት ሴኬም የምትባል ቦታ ላይ አመጣቸው ቸርች ከሪ ጋር አብረን ሲ ሴኬም ሴኬም በጣም የምትገርም ምድር ናት የቃሉ ትርጉም ምን ማለት ተቃላችሁ እድል ፈንታዬ በዚህ ጋር ገሪሳንን በዚያ ጋር ጌባል ተራራ ጋር አመጣቸው እነዚህ ሁለቱ በእስራኤል አገሮች ውስጥ ረጅሞቹ ተራሮች ናቸው በሁለቱ መካከል ሴኬም አለች በእነሱ መካከል የ11 ማይልስ ዲፍረንስ አለ ወይ 16 17 ኪሎ ሜትር ዲፍረንስ አለ በሁለቱ መካከል ያዕቆብ እዚህ ጋር ነው ይወላችሁ ከ400 ዓመት በፊት ዮሴፍ ለእስራኤል እንዲህ አላቸው እግዚአብሔር ከዚያ አወጣቸዋል እግዚአብሔር ባየላችሁ ምድር ባየላችሁ ስፍራ ያስገባችኋል እግዚአብሔር በሚወስዳችሁ ስፍራ በሚያስገባችሁ ቦታ እናንተ የእኔን አጥንት እንዳትተውት አልደርስበትም አለ በህይወታ ላይው በመንፈስ ግን ገብቶበታል ወይ ኢየሱስ የተባረከው እግዚአብሔር ያየው ምርጥ ቦታ ጂኦግራፊው ይሆን የመሬቱ አቀማመጥ ይሆን ያየሩ ጠባይ ይሆን እግዚአብሔር የመረጣት ቦታ ላይ እግዚአብሔር አምላክ አይኖቹን የሚያጠናባት በዚያም ሁሉ ጊዜ የሚመለከታት በመካከለህ የሚያድርባት እግዚአብሔር የሚገኝበት አሜን እግዚአብሔር አለ የሚባልበት ስፍራ ይሆናልና ያቺ ቦታ ስደተኛ ባሪያ ሆነህ በግብጽ ኖርሃል በግብጽ ስትኖር ህግ የለህም ስርዓት የለህም ሰው እንደፈለገ ይወጣ እንደፈለገ ይባል እንደፈለገ ያገባል እንደፈለገ ይፈታል ሁሉንም የፈለገውን ያመልካል የፈለገውን ያምናል የፈለገውን ይበላል የፈለገውን ይጠላል አሁን አምላክ እግዚአብሔር ወደ መረጠ ወደዚህ ስፍራ ሲያመጣህ ግን ሴኬም ላይ አስቀምጦ ፈቃድህን እድል ፈንታህን ሊጭነህ ሊያሸከመህ ሊሰጥህ ካንተ ጋራ ሊሆን ከፊት ሊወጣ ሊረዳ ሊባርክ ሊያሰማራ መገኘቱን ሁሉ ልታገኘው እግዚአብሔር ካንተ ላይ ሰወርብህ ወደ አንተ መጥቷል What a beautiful privilege to live with the real tangible presence of God. አብ አግዙኝና በሉት እግዚአብሔር ባለበት መሆን ይሄን ምድር ልዩ የሚያደርገው የአፈሩ የድንጋዩ አይነት አይደለም ይሄን ምድር ልዩ የሚያደርገው ጂኦግራፊካል ቦታው አይደለም ይሄን ምድር ልዩ የሚያደርገው አየሩ አይደለም ጸባዩ አይደለም አንድ ነገር ነው ልዩ የሚያደርገው እግዚአብሔር በመካከሉ ይኖርባታል እግዚአብሔር ጠራቸው ኑ አላቸው ኢየሱስ ምን እናንተ ቤታችሁ አነቡብ ይያለባለሁ እግዚአብሔር እንደዚህ አላቸው ሙሴ ከመግባታቸው በፊት 3 አመት ተኩል በፊት ኢያሱ ጋር ሄደና መጣ ከእግዚአብሔር ጋር ተነጋገረ እኔ ህዝቤን አቋለው አለ እግዚአብሔር ሲ ከነአን ነው አይደል ምድሩ ደና ናቸው እስቲ በሉልኝ ምን ደከረ ልስማችሁ ከናን ሁለት ነገር ታፈሳለች ይችላል አይደል ምንና ምን ማርና ፊኒሽድ ፕሮዳክት እግዚአብሔር እንደዚህ ያለ በመካከላቸው እኖራለሁ አሜን እንዶ አንድ ደቂቃ አስብ እስቲ እግዚአብሔር ከናንተ ጋራ ቢሆን አላችሁል ስታስብ ቢመራ ስትሰራ ቢባርክ እግዚአብሔር ካንቺ ጋራ ቢሆን አሜን የማንንም ምክር ፍለጋ አንንከራተት ስጋት የሌለበት ህይወት አሜን የእግዚአብሔር ድምጽ አሜን ጭንቀት የሌለበት ህይወት የመንፈስ ቅዱስ መገኘት አሜን ሁሉ ጊዜ ኢሳይያስ 33 እንዴት እንደሚነካል ነግራቸው አልችልም የመከራን እንጀራ የፍዳን ውሃ ጠጥተሃል ይበቃል አምላክህ አስተማሪህ እግዚአብሔር ከዚህ በኋላ አይሰወርብህ መንገዱን ትሰማለህ በዚህ ሂድ የሚለውን ትለየዋለህ አትደናበርም ኢየሱስ ጌታ ነው እየወደቅ 30 ጊዜ አትነሳም ሰውነትህ በጠባሳ አይመታም ፊትህ ያበራል ዘመንህ ያበራል እግዚአብሔር ካንተ ጋር እንዳለ ፍጥረት ሁሉ ያያል ሃሌ ሃሌሉያ አማኑኤል እግዚአብሔር ከኛ ጋር አሜን እግዚአብሔር ይድነው አለ እኔ እናንተ ምን ኖርባት ምድር አሜን እየተም ሀገር ሂዱ አሜን እግዚአብሔር በዚህ ያለ ብሎ የሚጠራላችሁ ሀገር የለም እግዚአብሔር አንዴ ነው ከኤደን ገነት በኋላ እድል የሰጠው
أبرنا إن نورانا إخزيابير إني ما نورت أري بجبال ترارا ما نندل تكلج روبيل تشجر روبيل بكرهونو سمايت أفابد عندي هنا شو تكلج شرط سلكت شو تاكوي هون سألوت سلكت شو تاكوي مانبب بيتشاهونو I'm afraid مملك ما شبشب تاكتو شو هون مانبركك تكمو شو هون إخزيابير قانك على بايلم سرعتني الله مرجعني الله سيريس ما هوني الله الدل فانتهن لكن تونت هتست روبيل بكورناو يكبري يكأنيلج كن ولا وينه يجيبال هيوت إخزيابير انقار تتابكم سلزيس عليك أن تلان تايهونم يمجمري أوليج روبيل تنقد عقده ولا عندي إخزيابير لا عندي سقايلة عندي عقري لا عندي بدا ولا ودك غريزان لا يوتا قتل غاد قتل اسير قتل زاب قتلو دان برتو حطنتي نوره كيسي لين يمدي تارغي ليد اسك نفتالي ورده كزي ام اندالاچو تقالاچو حزبون بمولو امطاچو بهولتو بوتا لاي 10 10 تكس ستاچو اغزابير علاچو لي اغزابير ادل فنتاچو يوت امين كبرود الفنتاچو يهون امين منفسود الفنتاچو يهون امين قالو كيدانو الفنتاچو يهون امين يتقوزقله هيوت يلبتم يتمتا هيوت يلبتم يسوع يمسكلو جيتا سيون اندي يادرغو راس نو ميادرغه جرات هايادرغهم يرفت جيتا نو اغزابير متو لمنه سون ادل فنتاهن يلهونال مرطاي مرطاي أني اللي أني بيته اللي ملا زمنه اللي ملا لمن أنت تبزهجت تشرس على لمن أنت تفكك تشرس على يوددنا من النانت الأخيار لا صارف أني الدنيا اللي هو نال الأخيار هم تأجوا أسرتك ستأجوا الأخيار الأخيار من ما سأني كذا ما ميك سؤال الأخيار إنذا زيادة سووني حق حلو تسيت على تطفى على تبلش على مكنو بيس انداتون موته انداي فتن اني كو اغزابير انديت نو نيا لمادان ميدكمو اسغبطواچو اسو باللبت انكون بتابلش ادله تقورطو انداي طفا دمكلب انداتون مشش اسرالاچو دوحالا ملس بللي سدس كتموچن ادرغلاچو يماصنيا كتما باراتوم اقطاچا يهونا ستل ستسران قوان مارمي عدلن دينور ينسى عدلن دينور ششتمت غباب باچهون غلانن راموتن باسورن هيدو قاديسن قاديس برني بزو تاريخون وال هيدو سيكيمن هيبرونن يمن ما زنيا مكت شاو غلهن قوان يزا سو دم انداي غل امت ترفبت سفري سرى جيتا وي اغزابير يتبارك يهو دي دينك املاكنو እንዴት ሩሩ ጌታ ነው አሜን ያቀል ድካማችንን መሸሻል ሆናችሁ አለ እነዚህ ስድስት ከተሞች ቢርቁብን ኢየሱስ በአባቱ ቀኝ ይሄው እስከ ዘላለም ድረስ ስለኔና ስላንተ ቆሟል አሜን መሸሻችን ኢየሱስ ጻድቅ ወደ ሱሮጦ ከፍ ይላል የማናፍርበት ስም አሜን ጌታ ይባርካት ተጠራው ነበር ኢየሱስ ይያለ ተጠራዋለች ከሞት የምታመልጥበት ስም ከጨለማ የምትድንበት ስም የምትታገስበት ስም ዘመነን የምትዋጅበት ስም እግዚአብሔር እንደዚህ ያለ ቢያቀተህ ኪዳን አስገባቸው ከኔ ጋር አበሉ ስሙኝ በዮርዳኖስን በተሻገራቸው ጊዜ ህዝቡን ይባርኩ ዘንድ እነዚህን ስምዖንን ሌዊን ይሁዳን ይሳኮርን ዮሴፍን ቢንያምን በገሪዛን ተራራ ላይ ይቆሙ ይረግሙ ዘንድ ደግሞ እነዚህ ሮቤን ጋድ አሴር ዛብሎ ዳን ንፍታበሌን በጌባል ተራራ ላይ ይቆሙ ሌዋውያን ከፍ ባለች ድምጽ ለእስራኤል ሰዎች ሁሉ እንዲብሉ ይናገሩ ስሙኝ
النزين بزاس كمتنا النزين بزاس كمتنا لواويان يعني يوم الجنان يوم تاوتيزو يهني بالوال سموت ميك أتلاو من دميل بعزياب هيرزن ديت الله يسراتين يا إج يتكررت أويم كلت يتسرر مثل الميادر بسورة ميميا قوموسو رقومي هون هزبوم هلو ملسو آمين يلالو تاوتن ميعمل كرقومي هون آمين لمن ما تسجد لكن زبات تسجد لمن ما تسجد متسجد ولا عنده لك زيابة ربيتش هلا تاني عند زيالة عباتن وينو من ناتون يميا قال لرقومي هون هزبوم هلو مني بلو سوستني يوم تملك تقول يا بالين جرا عندن بر ملك تعطن قال مالت ما نمسى ولا قفات تسرع أبي ما نمسى وعيالك أسبه سوست فشاش وتشنك زيابة رايت تجس يسودن يسومبا يسولاب سوست نجارو تعطنكو يسود موز عطنكو دم النوازنو يسود نفس عطنكو هو تو بسوز عندنات زيابير يسومبا تسلفزو عيالك أسبه شمان نانتني مياي زيابير نيبارك زيابير يبارك سلانشي بل سلزي يهون دم هندم بر منات بل استيكني قرا ما عندنا مال قفام امين هين منفس يا ابزال امين لبارካችሁ بنانته زمن سوا يغفاباچو دنبر ايغفاباچو يسون با ايفسسباچو يسو حزن ايتراباچو انانتن يميا يلملامي شتا يادرغاچو انبا اباش يارغاچو يفرس اداش يارغاچو يودقانش يارغاچو بسماريا اندنبرو بقوسلو لاي زيت بتاممو لاي وين يمتافسو يارغاچ ببيتاچو بزراچو ሁሉ የእግዚአብሔር ምህረት ይግነንላች የወንድምህን ድንበር አትግፋ ማንንም አትግፋ ዛሬ ተማምለን እንውጣ ማንንም አልገፋ እግዚአብሔር ካንተ ጋር ሲሆን አትገፋም አንተ ታቀፋለህ አንተ ትወዳለህ አንተ ታከብራለህ አንተ ለሰዎች ትህትና ታሳያለህ ወንበርህን ለቀት አስቀምጣቸዋለህ የነሱ ነገር ያንተን እንደማያጎድል ታውቀዋለህ እድል ፈንታው እግዚአብሔር የሆነ ሰው በስስት አይመላለስ እግዚአብሔር እንደዚህ አለው እውሩን ከመንገድ ፈቀቅ የሚያደርግ ርጉም ይሁን ህዝቡ ሙሉ ምን ይበሉ አቤ ማየት የተሳነው ያንተን ርዳታ የሚፈልገው አጣምህ አታስተው እግዚአብሔር አለኝ ብለህ ስለማያውቅ አታስተው ቃል በራልኝ ብለህ ስለማያውቅ አታስተው እግዚአብሔር አይነ ሰው ማየት የተሳነው የሚገፋው አይለቀውም ህዝቡ ማመን ይበሏል ቀጠልና ስሙት በመጻተኛ ስደተኛ ቸግሮት በሩ አንተ ጋር ይመጣ ዳህድክ መበለት ባለሞተባት እናት አባት ያጣ ፍርዱን አታጣም የሚቆምለት ሰው የለም ዝና የለም ታሪክ የለም የሚከራከርለት የለም ብለ ያባክ ሰው አትበድል ሰው አትክፋ እግዚአብሔር እንደዚህ ያለ ማንንም እንዲገፋፋ አይፈልግም ምጻተኛ እንዲመረው አይፈልግም እናት አባት የሌለው ሰው ቸርች እንዲኖረው ይፈልጋል ቤተሰብን አይደል በክርስቶስ ኢየሱስ ምንድነን ኤፌሶን 4:17 በክርስቶስ የእግዚአብሔር ምኖች ናቸው ባላገሮችና ቤተሰቦች ናቸው ከኔ ጋር አበሉ ቤተሰቤ ነው በሉ እስቲ ባካችሁ ከጎናችሁ ያለው ሰው በሉ ቤተሰቤ ነው በግራም ላለው ታዘዙኛ ከግራም ከቀኝም በሉ ቤተሰቤ ነው በእውነት ቤተሰብ ነን አንዳችን በሌላችን ላይ በስውር እጃችን እንዲጨብጥ እግዚአብሔር አይፈልግም ወንድምህ በመንገድ እየሄደ ከኋላ እንድትዝትበት እግዚአብሔር አይፈልግም እግዚአብሔር ምድርህን እንዲባርክ እግዚአብሔር እንደዚህ አላችሁ ከማናቸው ይቱም ከእንስሳ ጋር የሚተኛ ርጉም ይሁን የሞራል ጥያቄ መጣ የቅድስና ጥያቄ መጣ የጽድቅ ቅዳስ መጣ ሰው ዝም ካልከው እንስሳ ያገባል ትንሽ ሲሰበክ የሚከብድ ይመስላል ሰው የኖረው ነው እግዚአብሔር አርቆ አየው ቀጠለና ምን እንደተቀላጨ ከአባቱ ወይም ከእናቱ ልጅ ከእህቱ ጋራ የሚተኛ ርጉም ይሁን አሜን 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 በሉ ለእግዚአብሔር ከእህቱ ጋራ መተኛት አትችልም እግዚአብሔር ይጣላል የተረገመ ይሁን
ባልንጀራውን በስውር የሚመታ እርጉም ይሁን ምን አሜን አትሉ አሜን የናንተ ጅለዱላ አይነሳ አሜን እግዚአብሔር ውጊያችሁን ይዋጋላችሁ እግዚአብሔር ፍርዳችሁን ያውጣላችሁ እግዚአብሔር ስለናንተ ጠበቃ ይቆምላችሁ እግዚአብሔር የሰውን ልብና እጅ አሳልፎ ይስጣችሁ አንተ ግን በማንም ላይ አታቂም አንቺ ግን በማንም ላይ ጥርስሽን አትንከሽ እግዚአብሔር አያጸድቀውም ማለት የንጹህ ሰው ነፍስ ለመግደል ጉቦ የሚቀበል እርጉም ይሁን አሜን አገረን አፈረሰ ምድርን አፈረሰ ጉቦ እየተቀበለ ስንቱ ተበተነ የሰው ደም አታፍስስ ቀጠለና እግዚአብሔር የዚህን ህግ ቃሎች የማይፈጽም ቢኖር የተረገመ ይሄንን ኪዳን ሰርቶ መሰዊያ ሰርቶ ህዝቡን አማላቸው ንጹህ ህይወት ለክርስቶስ እንኖር አሜን ሁለት ደቂቃ ልውሰድ ሁለት ደቂቃ ጌታ ኢየሱስ እግዚአብሔር እንደዚህ አላችሁ በመካከላችሁ እሆናለሁ አይደል አልሰማችሁኝ በብሉይ ኪዳን ሰው ሳተ አበላሸ ጌታ ኢየሱስ እውነተኛው አናጢ እውነተኛው ሰራተኛ መጣና አሁንም እግዚአብሔር ፍቅሩ ብዙ ስለሆነ መንግስተ ሰማይ በመካከላችሁ ናት እግዚአብሔር በመካከላችሁ ነው የሚሰማኝ ማቴዎስ 13:35 የዚህንም ቃል ህግ የሚጠብቅ የተባረከ ነው የመንግስተ ሰማይን ቃል ምን ብሏል ጠብቁ መንግስተ ሰማይ ስርዓተ እግዚአብሔር ፍርደ እግዚአብሔር እንዴት ልውጣ እንዴት ልግባ ከማንም ጋራ ቦታው አይደለም ስሙኝ ከመገናኛው ድንኳን ወደ መገናኛው ድንኳን አሳደገን አሁን እግዚአብሔር አንተና ኔጋ በግል መጣ እነዚህን ህጎችን ፈጽማል በእናቱ ላይ ያላቀመ ይኖር ይሆን በአባቱ ላይ ጥርስ ያልነከሰ በወንድሙ ላይ ያልሸረበ በወንድማቹ ቤታቹ ላይ ቀንም ተጠብቋላችሁ እየገፋችሁ ያላችሁት እግዚአብሔርን ነው የሰውን ባለባችሁ የሰውላ ባለባችሁ የሰውዳ አለባችሁ ለወንድማቹ በችግሩ ተሰስታላችሁ እንዴት እግዚአብሔርን ለምላሜን ይስጣችሁ አጃጃሉን አይደል ተከፍቶልሻል ይሉናል ራሳቸው አዘግተው ይመጥቶልሻል ይሉናል ራሳቸው አረቀውት አይ እግዚአብሔር እንደዚህ ያለ ኪዳኑን ጠብቃለሁ እግዚአብሔር እድል ይሰጠኛል ሰፋ ባለ ጊዜ እንቀጥለዋለን መንግስተ ሰማይ በመካከላችሁ ናት ቃሉን የሚሰማ ልባም ሰው ቤቱን ባለት ላይ የሚሰራ ቃሉን የሚፈጽም ልባም ሰው ቃሉን የምትሰሙ ብቻ ሳይሆን የምታደርጉ ሆኖ እግዚአብሔር ይባርካችሁ